ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ከሀገራችን ወጣ ብለን ወደ ጎረቤት ሀገር የቱርክ ምግብ እንሰራለን። ቺኮፍቴ የቱርክ ትራዲሽናል የአፒታይዘር የምግባቸው አንዱ ነው። በጣም የሚወደድ የምግብ አይነት ነው። እናንተም ተወዱታላችሁ። በቤቴ እንዴት እንደማዘጋጀው የሚያሳይ ሙሉውን ቪዲዮ ይዤላችሁ መጥቻለሁ። እንድትከታተሉኝ ጋበዝኩኝ። የምንጠቀማቸውን ግብአቶች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። በዋናነት የምንጠቀመው ብርጉል ፋይን ብራውኒ የቂንጬ ደቃቁ ነው የምንጠቀመው። ብራውን ባይሆንም ማንኛውም ይሆናል፣ ብቻ ደቃቅ ይሆን። ከዛ የቶማቶ ፔስት አለኝ፣ ፓፕሪካ ፔስት፣ ፖሞግራኔት ሞላሰስ፣ ኤክስትራ ቨርጂን ኦሊቭ ኦይል፣ ጨው አሉኝ። እዚህ ጋ ስፓይሲዎቹን ማንኛውም ሱቅ ታገኙታላችሁ። ስፔሻሊ ሱማክ የሚባለው ለሰላጣ የሚጠቀሙት በብዛት የሎሚ ጣዕም ያለው ነው። ስለዚህ ማንኛውም ሱቅ ታገኙታላችሁ። አሁን አንድ የሻይ ማንኪያ ዝንጅብል፣ ኪሚዮን ፓውደር፣ ሲኒመን ፓውደር፣ ቁንዶ በርበሬ፣ የኢትዮጵያ ሚጥሚጣ እንዲሁም ደግሞ ፔፐር ፍሌክስ አንድ የሾርባ ማንኪያ ነው የምጠቀመው፣ የሚያቃጥል ስለምሰራ እና እዚህ ጋር ደግሞ በርበሬ፣ የኢትዮጵያ በርበሬ አለ። እኔ እንግዲህ በራሴ ቤቴ ባለው ነው የምሰራው። ስለዚህ እናንተም ቤታችሁ ባለው ነገር መስራት ትችላላችሁ። ከዛ እዚህ ጋር አንድ ኩባያ ከግማሽ አድርጌያለሁ። ብርጉል ፋይኑ ይሄ ነው እንግዲህ ኢትዮጵያ ይኖራል ብዬ አስባለሁኝ። ከዛ ውሃ ጨምራለሁ። ትንሽዬ ውሃ ጨምርና በማንኪያ አማስለውና እደፋዋለሁ ይሄንን ውሃ መጀመሪያ ላይ። አያችሁት? ምክንያቱም ለቆሻሻ ምናምን ሊኖረው ስለሚችል መጀመሪያ ውሃውን ደፍቻለሁ። ከዛ ትንሽዬ ውሃ አረጋለሁ። እዚህ አንድ ኩባያ ብርጉሉን ካረግን አንድ ኩባያ ውሃ ነው ማለት ነው የምናረገው። ከዛ በኋላ ጨው አደርጋለሁኝ፣ አንድ የሻይ ማንኪያ ከግማሽ። ያው ማንኪያ ትንሽ ስለሆነች ነው ብዙ እንዳይመስላችሁ። ይህንን በደንብ አድርጌ አቀላቀልና ሸፍኜ ወደ ጎን አስቀምጠዋለሁ ለአንድ ሰዓት ያህል የሚሆን። ከዛም በላይም ቢቀመጥ ችግር የለውም። ፓርስሊ አለኝ። ፓርስሊ እንትኗን ብቻ ነው የምጠቀመው፣ ቅጠሏን ብቻ ነው የምጠቀመው። እንጨቶቹን አልከታቸውም እንዳያችሁት። በደቃቁ በደንብ አድርጌ እከትፈዋለሁ። በዚህ መልክ እንግዲህ በደንብ ከከተፍነው በኋላ ወደ ሳህናችን እናደርጓለን። ያው ትላልቅ እንዳይሆን እኩል እንዲሆንልን ከዛ ሽንኩርቴንም እንደዛው በደቃቁ እከትፈዋለሁ። አንድ ሽንኩርት ነው የምጠቀመው። ከዛም በላይ ብትጠቀሙም ችግር የለውም። ሽንኩርቱን በእንደዚህ መልኩ ከከተፍኩኝ በኋላ ሳህን ላይ አረገዋለሁኝ። ከላይ ቁንዶ በርበሬና ትንሽዬ ጨው አደርጋለሁኝ። ይህንን እንግዲህ ለምን እንዳደረግኩኝ በኋላ አብረን የምናየው ይሆናል። ከዛ ነጭ ሽንኩርት፣ ሶስት ነጭ ሽንኩርት ፈቅፍቄ በዚህ መልክ አዘጋጅቻለሁኝ። ቅድም የዘፈዘፍነው ብርጉል በዚህ መልክ ፍርፍር ብሎልናል። በጣም ይቅርታ፣ ውሃውን ስጨምር ያልተናገርኩት ነገር ትንሽ ለሰስ ያለ ውሃ ነው የተጠቀምኩት። ቀዝቃዛም አይደለም፣ በጣም ሙቅም አይደለም። ቆንጆ እንዲያደርግልን ለሰስ ያለ ውሃ ብንጠቀም የተሻለ ይሆናል። መጥኜ ስላስቀመጥኩኝ ሁሉንም ቅመም ነው የምጨምረው። እኔ ትንሽ ቃጠል እንዲያደርግ ስለምፈልግ ፔፐር ፍሌክሱን፣ የበርበሬ ሽርክቱንና ኖርማን በርበሬ ጨምር ያለው ሚጥሚጣም ጨምር ያለው ብያችኋለሁ። በጣም ነው የሚጣፍጠው። አጂ ነው የሚሉት እነሱ ራሳቸው። የሚያቃጥልና የማያቃጥል አላቸው። ስዊት እና የሚያቃጥል ነው ያላቸው። ዛሬ የሚያቃጥለውን ነው እንግዲህ እኔ የምሰራው። አንድ የሾርባ ማንኪያ የቲማቲም ድልሁን እና አንድ የሾርባ ማንኪያ ከግማሽ የፓፕሪካ ድልሁን ነው የጨመርኩት። ቅድም ደግሞ ጨውና እንትን የጨመርኩበት እንደዚህ ልስልስ ብሎልኛል ሽንኩርቱ። ከዛ ውስጡ ያለውን ትንሽ የውሃ ነው ያወጣሁት። ጨምቅና እከታለውኝ ወደ ብርጉሉ ላይ። ኤክስትራ ቨርጂን ኦሊቭ ኦይል ከአራት እስከ አምስት ማንኪያ የሚሆን ከዛ ሆመግራኔት ሞላሰስ 3 ማንኪያ። ሞላሰሱ ቢበዛም ችግር የለውም፣ እሱ ነው የሚያጣፍጠው ሞር።
ምናልባት የማታገኙ ሰዎች ካላችሁ ችግር የለውም፣ በሎሚም መስራት ትችላላችሁ። ይሄ ሞላሰስ የሮማን ጭማቂው ለድሬሲንግ ለብዙ ነገር ለዲፒንግ ምናምን የምንጠቀመው ነው እና እዚህ ላይ ሞር ያጣፍጠዋል፣ ቆንጆ ቴስት ይሰጠዋል። አንድ ሙሉ ሎሚ ተጠቀም ያለውኝ። ከዛ ይሄንን በእጃችሁ በማሽን ከሌለ ወይ በማሽን የማትፈልጉ ከሆነ በእጅ በመዳፋችሁ በደንብ አርጋችሁ ካሻችሁት ቆንጆ ነው የሚወጣው። ሲጀመር እነሱ በእጅ ነው እነሱ ጋር የሚታሸው እና በእጅ ታሽቶ ነው የሚሰራው። ከዛ እኔ በፉድ ፕሮሰስ እንዳልኳችሁ ሎ የሚለው የፉድ ፕሮሰሱ መርጬ አንድ ደቂቃ ኦልሞስት 2 ደቂቃ የሚያህል ፈጭቼው ተመልሼ መጥቻለሁኝ። አቀላቅየው እንደምታዩት አሁን ከለሩ ቆንጆ ነው። የሚያስፈልገው ነገር ካለ ለምሳሌ ጨው ወይ ደግሞ ሎሚ የሚያስፈልገው ነገር ካለ እዚህ ጋር እንቀምስና አይተን እንጨምራለን። ይሄ ግን ምንም ስላላስፈለገው ቢያንስ ከ5 እስከ 7 ደቂቃ ቀስ ብሎ እንትን እንዲል አደርጋለሁ፣ እንዲዋሃድ። የሰላጣ ቅጠል ያስፈልገናል። ትልልቁን አይደለም የምጠቀመው፣ ውስጥ ያለችዋን እንቡጧን ነው እንግዲህ እንትን የምጠቀመው። ይሄንን ጨው አረጋለሁ፣ ውሃ በውሃ ዘፍዝፌ አጥቤ ወደ ጎን አስቀምጣለሁ። ቺኮፍቲያችን ያው ፕሮሰስ እያደረገልን እየተቀላቀለ ነው ቀስ ብሎ። እኔ አጠቃላይ ከ7 እስከ 8 የሚሆን ደቂቃ ነው ያቀላቀልኩት ቀስ ብሎ ቆንጆ ውጤት እንዲሰጠን። ከለሩ ልዩ ነው፣ በጣም ነው የሚያምረው። ትንሽ ላይት በስቶ ከለሩን አላወጣውም። ይህንን መጀመሪያ ስናወጣው እንደ መቅለጥለጥ ነገር ነው የሚለው፣ ያው ማሽኑም እንትን ስለሚለው ቅልጤ ማለት ነገር አለው። ይህንን በዚህ መልክ ሸፍኜ ፍሪጅ ውስጥ አስቀምጠዋለሁ። ለተወሰነ ሰዓት ፍሪጅ ውስጥ አስቀምጠዋለሁ። በጣም ቀላል ነው። የቱርኮች በጣም የታወቀ የአፒታይዘር ምግብ ነው ይሄ ምግባቸው እና አንዴ ከቀመሳችሁት ደግሞ ትወዱት፣ በእርግጠኝነት ትወዱታላችሁ ብዬ አስባለሁኝ። እንዳያችሁት ጥንክር ብሎልን ቆንጆ ሆኖ ደርሶልናል። እንግዲህ ሰላጣዬን እኔ በዚህ መልክ ቆርጠዋለሁ፣ አጥቤ በማድረቂያው በሰላጣ ማድረቂያ አድርቄዋለሁኝ ውሃ እንዳይኖረው። በዚህ መልክ ከደረደርኩኝ በኋላ ለአይን ራሱ ሲቀረብ በጣም ደስ ይላል። ኤኒ ኦኬዥን ቢኖረን መጠቀም እንችላለን፣ ለልደት ብንፈልግ። ከዛ ዘይት፣ ትንሽ ዘይት አድርጌያለሁ እጄን እንዳይዝ፣ ለማድበልበል ማለት ነው፣ ለማድበልበል እንዲመቸኝ። በዚህ መልክ አድበለብለውና ከዛ እንደዚህ ጣቶቼ ቅርጽ እንዲያርፍበት ጨመቅ አረጓለኝ። እንዳያችሁት በዚህ መልኩ በዚህ መልክ ቅርጽ ይይዝልናል። የእጃችን ቅርጽ ሲይዝ ለእይታም በጣም ነው የሚያምረው። ልክ በሶ የውጭብጦ እንደምንሰራው ምንም ልዩነት የለውም፣ አንድ አይነት ነው ማለት ይቻላል። በዚህ አጋጣሚ ቪዲዮዬን ሼር እያደረጋችሁ በላይክ በኮመንት እያበረታታችሁ ይላላችሁ እህት ወንድሞቼ እጅግ እጅግ በጣም አመሰግናለሁ። እስፔሻሊ ዩቲዩበር እህቶቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አዲሶች ካላችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ሁሌም የምሰራው ቪዲዮ እንዲደርሳችሁ ኦል የምትለዋንም ማብራታችሁን አትርሱ። እንግዲህ ቪዲዮን ላለማራዘም ብዬ ቶሎ ቶሎ ነው ይህንን ቪዲዮ የሰራሁት ያፈጠንኩት። ግልጽ ሳይሆንላችሁ ያለፈ ነገር ካለ ኮመንት ላይ ጻፉልኝ፣ እመልሳለሁኝ። ጥያቄ ካላችሁ ማንኛውም አይነት ጥያቄ ካላችሁ ማለት ነው። ቺኮፍቲያችን በዚህ መልኩ እንግዲህ ጨብጬ ጨርሻለሁኝ። በእርግጠኝነት በቱርክ በኩል ያለፋችሁ ልጆች ካላችሁ ወይም የምትኖሩ ካላችሁ እንዲሁም ደግሞ የቱርክ ሬስቶራንት ስንሄድ ይሄ ምግባቸው አይጠፋም። እንደ አፒታይዘር በምርጫ ነው የሚያቀርቡት እና ለዛ ነው እንግዲህ ዛሬ ትወዱታላችሁ ብዬ ስላሰብኩኝ ዛሬ ሼር አድርጊያችኋለሁ። በእርግጠኝነት እንደምትወዱት ተስፋ አድርጋለሁኝ። ሞክሩት።
እንደውል ጊዜ ሞክሩት ነው ማለት ይሄ ምግብ በማንኛውም ሰዓት መመገብ የምንችለው አይነት ነው ስፔሻሊ በጾም ሰዓት ሲሆን ምን በላው ግራይ ገባን የለም ለዛ በጣም ጥሩ የሆነ ምርጫ ነው ብዬ ስላሰብኩ ነው ሼር ያረኳችሁ ሌላው ደግሞ በበጋ ሰዓት አፒታይታችንን ሉዝ እናረጋለንና ይሄ በጣም በጣም በቃ ጥሩ መፍትሄ ነው እንግዲህ ከተሞክሮ ነው የምነግራችሁ ሰርታችሁ ብሉልኝ አቀራረቡን በዚህ መልክ ነው ያቀረብኩት እንደዚህ ዘነበቅጠል ለምን በላው እንግዲህ እስከዚህ ሰዓት ድረስ አብራችሁ ስለቆያችሁ እጅግ ከልብ አመሰግናለሁ ይሄን ቪዲዮ ከወደዳችሁት ላይክ ኮሜንት ማድረጋችሁን አትርሱ እንዲሁም ደግሞ አስተማሪ ነው ብላችሁ ካሰባችሁ ሼር በማድረግ ሌሎች ጋር እንዲደርስ ማድረጋችሁን አትርሱ በሌላ በአዲስ ቪዲዮ እስከምንገናኝ መልካም ሁሉ ተመኘው መልካም ቀን